ሰላም ጠና ይስጥልኝ ውድ ዩቱብ ቻናሌ ቤተሰቦች እንደምን ቆይታቸኋል መላኩ ማቴዎስ ነኝ በዛሬው ቪዲዮ ስለ ኤክሴል አጠቃቀም ቱቶሪያል ይጀላችሁ መጥቻለሁ በእርግጥ አንዳንዶቻችሁ ይህን ቱዊቶሪያል እንዳዘጋጅላችሁ ከጠየቃችሁኝ ትንሽ ቆየት ብሏል ነገር ግን በጊዜ ምክንያት ሰላዘጋጅ ቆይቼ ዛሬ ግን ይየ መጥቻለሁ ማለት ነው እንደምታውቁት ኤክሴል እጅግ ጠቃሚ የሆነ ሶፍትዌር ነው ተማሪዎች ሪሰርቸሮች የመንግስትም ሆነ የግል ድርጅት ሰራተኞች ይህን ሶፍትዌር ይጠቀሙታል ዳታ ማኔጅ ለማድረግ ዳታ አናላይዝ ለማድረግ እንደዛውም ማቴማቲካል ካልኩሌሽኖችን ለማካሄድ እንዲሁም ቻርቶችን ለመስራት እጅግ ጠቃሚ የሆነ ሶፍትዌር ነው ኤክሴል የሚሰጠው አገልግሎት እጅግ ብዙ ከመሆኑ ጋር ተያይዞ በአንድ ቪዲዮ ለመጨረስ ያስቸግራል ስለሆነም በፓርት በፓርት አድርጌ አቅርበላቸዋለሁ ማለት ነው በዛሬው ቪዲዮ የምናየው ስለሴል ሰዎች ነው የሚሆነው የኤክሴል መስረታውያን ምንድን ናቸው የምለውን አነስ አላችዋለው ምናልባት አስቀድማችሁ ስለ ኤክሴል አጠቃቀም የሚታወቁ ሰዎች ይህ ቪዲዮ ድግግሞች እንዳይሆንባችሁ ወደ ሌሎች ፓርቶች ማለፍ ትችላላችሁ ይህ ማለት ግን አዳ አዲስ የሚታቋቸው ነገሮች አይኖሩም ማለት አይደለም አጭር ቪዲዮ ስለሆነ እስከ መጨረሻው ብትከታተሉ እናንተም ተጠቃሚ ሊትሆኑ ትችላላችሁ ብዬ አምናለሁ አሁን ቀጥታ ወደ ኤክሴሉ በመሄድ እንለማመዳለን እናንተም ኤክሴላችሁን በመክፈት ትከታተሉኛላችሁ እኔ የሚጠቀመው ኤክሴል ኤክሴል 2019 ነው 2019 ነው የሚጠቀመው በእርግጥ ኦፊስ 2016 እስከ 2019 እንዲሁም ኦፊስ 365 ያላቸው ፊቸር ኦልሞስት ተቀራራቢ ነው ስለሆነም እናንተ እነዚህ ቨርዥኖች ካሏችሁ አብረን መስራት እንችላለን ምናልባት ከኦፊስ 2016 በታች የምትጠቀሙ ሰዎች ማለትም ኦልደር ቨርዥኖችን የምትጠቀሙ ሰዎች እዚ ጋር ስንሰራ አንዳንድ ፊቸሮችን የሚታጡ ከሆነ በቨርዥኑ ምክንያት እንደሆነ እንድታውቁ ይፈልጋለው ነገር ግን እነዚህን ሰታፖች አሁን ላይ በብዙ አማራጮች ሊታገኟቸው ስለምትችሉ አዳዲስ ቨርዥኖችን መጫን ለእናንተ ጠቃሚ ይሆናል ማለት ነው አሁን ቀጥታ ወደ ኤክሴል በመሄድ እንለማመዳለን ማለት ነው የኤክሴል 2019 ኢንተርፌስ ይህን ይመስላል እዚ ጋር እንደምታዩት ቴምፕሌቶች አሉ ቴምፕሌትስ ኦረዲ ተሰርተው የመጡ የኤክሴል ፎርማቶች አሉ ምናልባት እኛ ከነዚህ መካከል ስራችንን ለመስራት የሚያግዙን ቴምፕሌቶች ካሉ እንደ አዲስ መስራት ሳይጠበቅብን በቀጥታ ዳታ እያስገባን ብቻ መስራት እንችላለን ለምሳሌ እዚ ጋር የፐርሰናል ማንዝሌ በጀት አለ አንድ ግለሰብ ያለውን ወራዊ ገቢ እንዴት ማኔጅ ያደርጋል በምለው ፎርማት ተሰርቶ ቅርቦለታል ማለት ነው እዚ ጋር ያሉ ቴምፕሌቶች በቂ ካልሆኑ ሞር ቴምፕሌት የሚለው ላይ ክሊክ አድርጎ መስራት ይቻላል ሞር እንደዚህ ያመጣል ኦር ደግሞ ከኢንተርኔት ቀጥታ ሰርች በማድረግ የምንፈልገውን ኪወርድ በመጻፍ ቴምፕሌት ልናገኝ እንችላለን ማለት ነው በተጨማሪም እዚ ጋር እንደሚታዩት በቅርብ እየሰራኋቸው ኤክኤል ዳታዎች እንደዚህ ይመጡልኛል ማለት ነው ፋይሎቹን እንደዚህ ይደረድራቸዋል ከነዚህ ፋይሎች መካከል በተደጋጋሚ የሚሰራበትን ፋይል ፔን አድርጌ ማስቀመጥ ይችላለ ማለት እንደዚህ ካደረግኩኝ ለምሳሌ እዚ ጋ ፒንድ በሚለው ውስጥ ያስቀምጠዋል ማለት ነው ኦልዌስ ይሄኛውን በቅርበት በማግኘት መስራት እችላለው ማለት ነው አሁን ግን ቀጥታ ብላንክ ወርክቡክ በመክፈት መለማመድ እንጀምራለን ማለት ነው ብላንክ ወርክ ቡክ ይህን ይመስላል ገጽታው የኤክሴል አውት ግሪድ ሌይአውት ነው ምናልባት እዚ ጋር ቪው ላይ ግሪድ ላይንስ የሚል ተዘግቶ ካልሆነ በስተቀር እንደዚህ ከተዘጋ በእርግጥ ልሙጥ ይሆናል ነገር ግን ይሄ ካልተዘጋ በስተቀር ግሪዶችን ነው የሚያሳየን ማለት ነው በኤክሴል ገጽ ላይ እጅግ ወሳኝ የሆኑ ሶስት ነገሮች አሉ እነዚህም ሮ ኮሎሚን እና ሴል ናቸው እነዚህ ምን እንደሆኑ አሳያቸዋለሁ እዚህ ጋር እንደሚታዩት አንድ ሁለት ሶስት አራት እያለ ወደ ታች ይዘረዘራል ይሄ ሮ ይባላል ወደዚህ ደግሞ ኤቢሲዲ እያለ በፊደላት ሬፕሬዘንት የተደረገው ኮሎሚን ነው ማለት ነው ኤክሴል ከ1 ሚሊዮን 48000 በላይ ሮዎች አሉት እንዲሁም ከ16300 በላይ ኮሎምኖች አሉት እነዛን ሁሉ ኮሎሚኖች እና እንጠቀማለን ማለት አይደለም ነገር ግን ኤክሴል ቢግ ዳታዎችንም ማኔጅ ማድረግ የሚያስችል ሶፍትዌር መሆኑን ነው የሚያሳየን ማለት ነው እነዚህ ሳጥኖች እያንዳንዳቸው ሴል ተብሎ ይጠራሉ ማለት ነው እያንዳንዳቸው ኮድ አላቸው ወይም ደግሞ ሪፈረንስ ፖይንት አላቸው ሬፈረንስ ኮዳቸውን የሚያገኙት ከሮእና ከኮሉምን ከኮሎምን ነው ማለት ነው ለምሳሌ እዚ ጋር አድጌ ያለውት ሴል እዚጋ ስሙ ወይም ኮዱ ተቀምጧል ቢቱ ይባላል ማለት ነው ይህ ማለት ቢ ኮሎምን ላይ ሁለተኛው ሮ ላይ አለ ለማለት ነው ለምሳሌ እዚ ጋር ክሊክ አደረግኩኝ ጂ ሰን ይላል ይህ ማለት ኮሎምን ላይ እንደገና ደግሞ ሰባተኛው ሮ ላይ ነው ሰሌክት አድርጌ የነበረው የሚለውን ነው የሚያሳየው ይህን በደንብ ማወቅ በቀጣይ ለምንሰራቸው ማቴማቲካል ካልኩሌሽኖች እንዲሁም ለቻርቶች በጣም ጠቃሚ የሆነ መረጃ ነው ማለት ነው ካልኩሌት ስናደርግ እነዚህን ስፔሲፋይ አድርገን ለሶፍትዌሩ ስለምንነግረው በገጹ ላይ የምናገኘው ሌላ ነገር ሺት ነው አንድ ገጽ ላይ ነው አሁን እየሰራው ያለሁት ገጾችን መጨመር ይችላለሁ እንደዚህ ፕላስ ሳይን በመጫን ማስገባት ይችላለሁ ማለት ነው ምናልባት ፕላስ ሳይን በኦልደር ቨርዥኖች ላይ ላይኖር ከቻለ እዚጋ ኢንዘርት የሚለው ላይ ገብተው ኢንዘርት ሺት የሚለውን መጫን ይቻላል ማለት ነው እንደዚህ እንደገና የሽቶቹን ኦርደር ለማቀያየር እንደዚህ አንዱ ሺት ላይ ክልክ አድርገን ተጭነን ሙቭ ማድረግ እንችላለን ማለት ነው ለምሳሌ ሺት ዋን ሺት ስሪ ሺት ቱ ነው የሚለው ስለዚህ ሺት ስሪን ወደዚህ ሺፍት ማድረግ ይችላለው እዚህ ጋር እንደሚትመለከቱት ከሺት ቱ ቀጥሎ እንዲቀመጥ አደረግኩት ማለት ነው ይህ ብቻ አይደለም ሽቶቹን ኤዲት ማድረግ ይቻላል ራይት ክልክ በማድረግ ለምሳሌ ሪኔም ማድረግ ይቻላል ማለት ነው ይሄኛውን ሲምፕሊ ፔጅ ዋን ማለት ይችላለው ኦር አናዘር ናም ሊሰጠው ይችላለው ማለት ነው እሱ ብቻም አይደለም ራይት ክሊክ በማድረግ ከለር መምረጥ ይችላለው እዚህ ጋር ታብ ከለር የሚል አለ ይሄ አረንጓዴ እንዲሆን ከፈለግኩኝ ለምሳሌ አረንጓዴ ማድረግ ይችላለው ከዛ ቀጣዩን ደግሞ ቢጫ ማድረግ ይችላለው በቀላሉ ለመለየት እንዲያስችለኝ ማለት ነው ሌላውን ደግሞ ሬድ አርጌ እንደዚህ መስራት ይችላለው ማለት ነው እንደዛውም አንዱን ፔጅ ብቻ ለይተን ፕሮቴክት ለማድረግ ከፈለግን ወይም ሰዎች በቀላሉ እንዳያገኙብን በፓስወርድ ዘግተን መጠቀም ብንፈልግ ፕሮቴክት ሺት የሚለውን ክሊክ በማድረግ መስራት ይቻላል ማለት ነው ኦ ደግሞ አንዱን ሽት የማንፈልገው ከሆነ ድሊት አድርገን እንደዚህ ልናጠፋው እንችላለን ማለት ነው በእነዚህ ስዕሎች ውስጥ የፈለግነውን ነገር መጽሐፍ ማስገባት እንችላለን ጽሁፍ ይቀበላል ቁጥር ይቀበላል ካሬንሲዎችን ማስገባት እንችላለን የተለያዩ መረጃዎችን እንዘርት ማድረግ እንችላለን ማለት ነው ለምሳሌ አበበ ተሰማ ብለን ብንጽፍ እንደዚህ ይቀበልልናል ወይም ደግሞ እዚህ ጋር ቁጥሮችን እንጻፍ ብንል እንደዚህ ይቀበላል ማለት ነው በእያንዳንዱ ሴል ላይ የተቀመጠው ዳታ ወይም ኢንፎርሜሽን እዚ ጋር ይሆናል ማለት ነው ፎርሙላ ባር ይባላል ይሄኛው ፎርሙላ ባር ላይ ዲስፕሌድ ይሆናል ማለት ነው እያንዳንዱን ሴል ኤዲት ማድረግ ብንፈልግ በሁለት አማራጭ ኤዲት ማድረግ እንችላለን አንደኛው እዚ ደብል ክልክ በማድረግ ኤዲት ልናደርግ እንችላለን ወይም ደግሞ እዚሁ ፎርሙላ ባር ላይ ሴሉ ላይ አንድ ክልክ አድርገን ከዛ ፎርሙላ ባር ላይ በመምጣት የፈለግነውን ነገር አድ ማድረግ እንችላለን ማለት ነው ይሄ ኮሎምን ስፋቱ እንዲ የሚያንስብን ከሆነ እና ጽሁፎችን የሚደብቅብን ከሆነ እንደዚህ እዚህ ጋር አምጥተን የመስቀል ምልክት ሲሰራ ደብል ክልክ በማድረግ ማስፋት እንችላለን ወይም ደግሞ እንደዚህ የጎተትን የፈለግንበት ቦታ ልንወስደው እንችላለን ማለት ነው ወይም ደግሞ ኮሎምኑ ላይ ራይት ክሊክ በማድረግ ከዛም በኋላ ኮሎምን ቪድ የሚል አለ እሱን ክልክ እናደርጋለን ከዛ በኋላ ዜጋ ፖይንቶች አሉ እነዚህም ፖይንቶች መጨመር መቀነስ እንችላለን ማለት ነው እዚህ ጋር የሚታያቸው ካት ኮፒ የሚሉ ነገሮች ያው ወርድ ዶክመንት ላይ የሚታቋቸው ስለሆኑ ምንም አዲስ ነገር የለውም ካት ማድረግ ኮፒ ማድረግ እንችላለን አንዱን ሴል እንደዚህ ካት አድርገን ሌላ ቦታ ፔስት ማድረግ እንችላለን ማለት ነው የፎንቱንም አይነት እዚሁ ጋር መርጠን ማስገባት እንችላለን የፎንቱን ሳይዝ መጨመር እንችላለን ቦልድ ማድረግ ኢታሊክ ማድረግ አንደርላይን ማድረግም እንችላለን ማለት ነው እነዚህን ማይክሮሶፍት ወርድ ላይ የሚታቋቸው ስለሆኑ ላለመድገም ነው ማልፎ ማለት ነው ሌላው ተጨማሪ ነገር እዚ ጋ በሴሉ ውስጥ የተቀመጡ ጽሁፎች ወይም ዳታዎች አላይንመንታቸው ምን ይሁን በየት በኩል ይቀመጡ የሚለውን በግራ በኩል እንዲቀመጡ ከፈለግኩኝ እንደዚህ ክሊክ አድርጌ በግራ ላስቀምጣቸው ይችላለው ወይም ደግሞ በመሀል እንዲቀመጡ ሰንተር መምረጥ ወይም በቀኝ በኩል እንዲቀመጡ መምረጥ ይችላለሁኝ ማለት ነው ሌላው ዚጋ የሚታዩት ነገር የቴክስት ኦሪንቴሽን ነው ኦሪንቴሽኑን በፈለግንበት አንግል ማስቀመጥ እንችላለን ማለት ነው ዚጋ እንደሚታዩት ለምሳሌ በአንግል ተለያይቶ ተቀምጧል እንደዚህ አድርጌ ማስቀመጥ ይችላሉ ዚጋ እንደሚታዩት ይሄ ምናልባት አንዳንድ ቅጾችን ስትሰሩ በተለይ ቀናቶችን ዴቶችን በዚህ ስትጽፉ እንደዚህ ማስቀመጥ ትችላላችሁ ማለት ነው እዚ ጋ እንደምታዩት እያንዳንዱን ሴል ሀይላት ማድረግ ይቻላል ወይም ደግሞ ተክስቱን ብቻ ቀይ ወይም የፈለግነውን ከለር እዚ ገብተን መምረጥ እንችላለን ማለት ነው ይሄኛውንም በማይክሮሶፍት ወርድ ላይ ታውቁታላችሁ ሌላው ተጨማሪ ነገር እዚ ጋ መርጅ የምል አለ መርጅ ማድረግ ትችላላችሁ ማለት ነው መርጅ ማድረግ ማለት ብዙ ሴሎችን ሰብስባችሁ እንደ አንድ ሴል ማድረግ ማለት ነው ለምሳሌ እነዚህ አራት ሴሎች ናቸው የተመረጡት ኢ1 አለ ኢ2 አለ ኤፍ1 ኤፍ2 አለ እነዚህ አራት ሴሎች እንደ አንድ እንዳገለግሉኝ ከፈለግኩኝ እዚህ ጋር መርጅ ኤንድ ሴንተር የሚለውን ክልክ ማድረግ ይችላለሁ ማለት ነው እንደዚህ ካደረግኩኝ ይሄ እንደ አንድ ሴል ነው የሚቆጠረው አይ አልፈልግም ካልኩኝ ወደ ኋላ መመለስ ይችላለሁ እዚ ጋር ክሊክ በማድረግ አንመርጅ የሚለውን መምረጥ ይቻላል ወደ ኦሪጂናል ቦታው ይመለሳል ማለት ነው እዚ ጋር ራፕ ተክስት የምለው ተክስቱን አሁን እዚጋ ጋር በምስል ላይ እንደሚታዩት ማይክሮሶፍት ኤክሴል የሚል እንደዚ ከተቀመጠ ወደዚህ እንዲቀየርና ወደ ታች ተዘርዝሮ እንዲቀመጥ ማድረግ ይቻላል ማለት ነው ለምሳሌ እዚህ ጋር ማይክሮሶፍት ኤክሴል ብዬ ከጻፍኩኝ ይደብቃል እንደሚታዩት እንደዚህ ወደ ጎን ነው የሚሰፋው ነገር ግን ወደ ታች ራፕ አድርጎ እንዲያሳየኝ ከፈለግኩኝ እዚህ ጋር ራፕ ቴክስት የሚለውን ከመረጥኩ በዚህ መልኩ ያሳያል ማለት ነው ሌላው ተጨማሪ ነገር እዚ ጋ የተለያዩ አማራጮች አሉ እዚ ጋ በሴል ውስጥ ያስገባ ነው ዳታ ምንድን ነው የሚለውን የምንወስንበት ቦታ ነው ማለት ነው ለምሳሌ ይሄ ዳታ አለ ብላችሁ አስቡ ይሄ ዳታ ገንዘብ ነው ብለን የምናውቅ ከሆነ ጀነራል የሚለው ገብተን ካረንሲ እንደሆነ ልንነግረው እንችላለን ማለት ነው ወይም ደግሞ እዚህ ጋር እንደሚታዩት ሴሉ ላይ ክልክ አድርገን ከዛ በኋላ ዶላር ነው የሚለውን እንደዚህ መርጠን ልናስገባ እንችላለን ማለት ነው ዶላር ምልክት እዚህ ጋር ተጨምሯል ወይም ደግሞ ፐርሰንት ከሆነ ፐርሰንት ነው የሚለውን ማሳየት እንችላለን ፐርሰንት የሚለውን ምልክት እዚ ይጨምርልናል እንዲሁም ሺ ቤቶችን በኮማ እንዲለይልን ከፈለግን እዚ ኮማን ክልክ በማድረግ እንደዚህ ኮማ እንዲጨምር ማድረግ እንችላለን ማለት ነው ወይም ደግሞ ደስማል ፖንቶችን እንዲጨምርም እንዲቀንስም ማድረግ ይቻላል ለምሳሌ ኛ ደስማል ፖይንት መጨመሪያ ነው እንዲህ ካደረግኩኝ ሶስት ደስማል ፖይንቶችን ያስቀምጣል ማለት ነው እዚጋ ደስማል ፖይንቶቹን መቀነስ ከፈለግኩኝ እዚጋ ዲክሪዝ ደስማል አለ እሱ ላይ ክልክ በማድረግ መቀነስ ወይም ሙሉ በሙሉ ማጥፋት ይችላለሁ ማለት ነው እዚህ ጋር የምታያቸውም እያንዳንዳቸው ጠቃሚ የሆነ ነገር ይዘዋል ፎርማት ማድረጊያ ማሳመሪያ ናቸው እያንዳንዳቸውን ክልክ ክልክ እያደረጋችሁ መሞከር ትችላላችሁ ማለት ነው በተብል መልክ ማስቀመጥ እንችላለን የተለያዩ ተብሎዎች መጥተዋል እዚህ ጋር ከእነዚህ ተብሎዎች መካከል መርጦ እዚጋ ጋር መስራት እና ኮፒ እያደረጉ ወደ ሌላ ወደ ወርድ መውሰድ ይቻላል ማለት ነው ተጨማሪ ሴል ኢንዘርት ማድረግ ይቻላል ተጨማሪ ሮው ኢንዘርት ማድረግ ይቻላል ተጨማሪ ከሉምን ማስገባት ይቻላል ማለት ነው ወይም ደግሞ እዚህ ጋር መጥቼ ለምሳሌ ራይት ክሊክ አድርጌ ኢንዘርት ካልኩኝ አንድ ከሉምን ይጨምርልኛል ማለት ነው እንደዚህ ወይም ደግሞ በሮ እንዲጨምርልኝ ከፈለኩም እንደዚህ አድርጌ ሴሌክት ካደረግኩ በኋላ ራይት ክሊክ አድርጌ ኢንዘርት ካልኩኝ እንደዚህ ይገባል ማለት ነው ወይም ማልፈልገው ከሆነ ድሊት ማድረግም ይችላለው ማለት ነው የያዘውን ዳታ ብቻ ማጥፋትም ይቻላል ክሊር ካልኩኝ እንደዚህ ያጠፋል ማለት ነው ወይም ኮምፒተር ኪቦርዴ ላይ ድሊት የሚለውን ክሊክ አደረግኩኝ ያለውን ዳታ ክሊር ያደርጋል ማለት ነው እዚህ ጋ ማቴማቲካል ፋንክሽኖች ናቸው ያሉት እነዚህን በሌላ ፓርት ስላዘጋጀውላችሁ እሱን አልፍ ማለት ነው እዚህ ጋር የሚታዩት ሶርት ኤንድ ፊልተር የሚል አለ ኤ ቱ ዜድ ሶርት ማድረግ እንችላለን ለምሳሌ እዚህ ጋር የሚታዩት ዳታ አለ ይህን ዳታ አልፋቤቲካ ኦርደርድ እንዲሆኑ ሊንክ ከፈለግኩኝ እዚህ ሶርት ኤ ቱ ዜድ የሚለውን መምረጥ ይችላለ ወይም ከዜድ ወደ ኤ ወይም ከኤ ወደ ዜድ እንዲሄድ ማድረግ ይቻላል ማለት ነው ለምሳሌ ከኤ ወደ ዜድ እንዲሄድ ከፈለግኩኝ እንደዚህ እያስመርጠኛል ማለት ነው አንዱን ብቻ ሶርት ላድርግ ወይስ እሱ ላይ ተመስርቼ ሁሉንም ሶርት ላድርግ ነው ምለው ምክንያቱም ይሄኛው ዳታ ከተቀየረ እዚ ጋጎን ጎን ላይ ያሉ ዳታዎችም አብሮ እንዲቀየሩ ማዘዝ ችላለው ወይም ደግሞ ይሄኛውን ብቻ እንዲቀይር ማድረግ ብዙ ጊዜ እነዚህ ኮሎምኖች ላይ ወይም ሮዎች ላይ የምናስቀምጣቸው ዳታዎች ተያያዥ ስለሆኑ አብሮ ቢቀየሩ ወይም አብሮ ሶርት ቢደረጉ የተሻለ ስለሚሆን ኤክስፓንድ ሰለክሽን የምለውን ክልክ ልናደርግ እንችላለን ማለት ነው ያን ጊዜ በዚህ መልኩ ሶርት ያደርጋቸዋል ከኤ ጀምሮ ይሄዳል ማለት ነው አልፋቤቲካሊ ኦርደር እያደረገ ወይም ደግሞ በቁጥር ኦርደርም መቀየር እንችላለን ከዝቅተኛ ወደ ከፍተኛ ከከፍተኛ ወደ ዝቅተኛ ኦርደር ልናደርግ እንችላለን ማለት ነው ለምሳሌ እዚችጋ ጋር እችን መርጠን ከዛ ኤ ቱ ዜድ የሚለውን ወደ ኤ ሶርት እንዲያደርግልኝ ማዘጅ ይችላለሁ ማለት ነው ከከፍተኛው ቁጥር ወደ ዝቅተኛው ይመጣል ማለት ነው እዚጋ እንደሚታዩት ሌላው እዚ ኢንዘርት የሚላለ ኢንዘርት ላይ አንዳንድ ጠቃሚ ነገሮች አሉ ተብል ኢንዘርት ማድረግ እንችላለን ፒክቸሮችን ኢንዘርት ማድረግ እንችላለን ሼፖችን ማስገባት እንችላለን እነዚህን ሁሉ በማይክሮሶፍት ወርድ ላይ የሚታወቋቸው ስለሆኑ አልፋለው ማለት ነው ምናልባት ለማይክሮሶፍት ወርድም አዲስ የሆነ ሰው ካለ በዩቱብ ቻናል ላይ ስለ ማይክሮሶፍት ወርድ አጠቃቀም የሰራውት ቪዲዮ አለ እሱን መመልከት ይቻላል ማለት ነው ሌሎች ብዙ ጠቃሚ ነገሮች አሉ አዲኖችን መጨመር ይቻላል ማለት ነው አንዳንድ ሌሎች አፕሊኬሽኖች ከኤክሴል ውጭ ያሉ ነገር ግን ከኤክሴል ጋር መስራት የሚችሉ አድእኖችን እዚ ጋር ማስገባት ይቻላል ማለት ነው ልክ ክሮም ወይም ሌሎች ብራውዘሮች ላይ ኤክስቴንሽን ተብሎ እንደሚጠራው አይነት ማለት ነው እነዛን ነገሮች አድ በማድረግ መስራት ይቻላል እዚ ጋር የሚታያቸው ቻርቶች ናቸው ስለ ቻርትም ለብቻው ቪዲዮ ስላዘጋጀሁላችሁ እዚ ጋር አላነሳም በመቀጠል የሚንገባው ወደ ፔጅ ላይአውት ነው ፔጅ ላይአውት ላይም እንደዛው ማርጅኑን መወሰን እንችላለን ኦሪንቴሽኑን ለአንድ ስከፕ ሆን ወይ ስፖርት ሬት የሚለውን መወሰን እንችላለን የፔፐር ሳይዝ መምረጥ እንችላለን ምናልባት ፕሪንት የምናደርግ ከሆነ በየትኛው የፔፐር ስታንዳርድ ነው ፕሪንት የምናደርገው የሚለውን መምረጥ እንችላለን ማለት ነው እዚ ጋ ፎርሙላ የሚላለ ስለ ፎርሙላም ለብቻ ቪዲዮ ስላዘጋጀ ሁላችሁ እሱንም ይዘላለው ስለ ዳታ ማየት እንችላለን ዳታ ላይ እዚህ ላይም አንዳንድ ፊቸሮች ቅድም ሆም ላይ ያየ ናቸው ናቸው እነዚህ ሶርት ማድረጊያ ናቸው ፊልተር ማድረጊያም አለ ፊልተር ማድረጊያም ባይዘ እጅግ ጠቃሚ የሆነ ነገር ነው እችን ፊልተር የምትለውን ክሊክ አደረግን እዚ ጋር እንደሚታዩት ድሮፕ ዳውን የሚያሳይ ነገር ይቀመጣል ማለት ነው እሱ ላይ ክሊክ አድርገን ፊልተር ማድረግ እንችላለን ማለት ነው ለምሳሌ 23 የሆኑትን ብቻ መምረጥ እንችላለን አሁን ሴሌክት ኦል ስላለ ሁሉንም ያሳያል ለምሳሌ አንዱን ብቻ እንምረጥ ሴሌክት ኦል የሚለውን ክሊክ ስናደርግ ሁሉም ባዶ ይሆናሉ ከዛ ውስጥ እኛ የምንፈልገውን ክልክ እናደርጋል ለምሳሌ 92 የሆነውን ብቻ ምረጥልኝ ካልኩኝ እንደዚህ ያመጣል ማለት ነው በ ብቻ የተመዘገበውን ዳታ ያሳየኛል ማለት ነው ወደ አራት ዳታዎች ብቻ ናቸው ሁሉም ኮልምናዎች ላይ ያ ፊልተር እንዲመጣ ከፈለጋችሁ እንደዚ ክልክ ታደርጉና ፊልተር የሚለውን መሙላት ነው እዚ ጋ እንደሚታዩት ይመጣል ማለት ነው ለምሳሌ እዚ ጋ ሴሌክት ኦል ካጠፋውኝ በኋላ እነዚህ የዛፍ ዝርያዎች ናቸው በብርብርሳ ብቻ የተመዘገበውን ዳታ አምጣለኝ ካልኩኝ በዚህ መልኩ ያመጣለኛል ፊልተር በማድረግ መጠቀም እችላለው ማለት ነው ሌላው ተክስትቱ ኮምን የሚል አለ አሁን ላይ ያለኝ ዳታ ለዛ ስለማይሆን ምናልባት ሳምፕል ነገሮችን እዚጋ ጽፌ ላሳያችሁ እችላለው ማለት ነው ለምሳሌ ስሞችን ልጻፍ አበበ ከበደ አለሙ የምሉ ስሞችን ጻፍኩኝ ለምሳሌ የአባትና የልጅ ስም አንድ ላይ ነው በአንድ ኮሎምን ላይ ነው የጻፍኩት ምናልባት እነዚህን ሁለት ስሞች እያንዳንዳቸውን በአንድ በአንድ ከሎምን ላይ እንዲሆኑ ከፈለግኩኝ እንደገና እየጻፍኩ መቸገር የለብኝም ማለት ነው አውቶማቲካሊ አዝዤ ሊቀየርልኝ ወይም በሁለት ኮሎምን ሊደረግልኝ ይችላል ማለት ነው ስለዚህ እነዚህን ሰለክት ላድርጋቸው ሰለክት ካደረግኩ በኋላ ተክስትቱ ቱ ኮሎምን ላይ ክሊክ አደርጋለሁ ቴክስቱ ኮሎምን ምለው ላይ ክሊክ አደረግኩኝ በኋላ እዚህ እንደሚታዩት እንደምታዩት ዲሊሚት ይደሚላለ ዲሊሚትዱን እንዳለ ተቀብዬ ነክስት ላለው ማለት ነው ነክስት ካልኩ በኋላ በምን ልለይልህ ብሎ ይጠይቃል ማለት ነው በስፔስ ነው እኔ የለየውት በኮማ ከሆነ በኮማ ብዬ እዚጋ መግለጽ ይጠበቅብኛል በኮማ ነው በታብም አደለም በስፔስ ነው ለየውት እኔ በሰሚ ኮለን ሊለያ ይችላል ወይም ደግሞ በሌላ ሊለያ ይችላል ወይም በኮቴሽን ማርክ ሊለያ ይችላል ስፔስ የምለውን ክልክ ካደረግኩኝ በኋላ እዚጋ ሳምፕል ያሳየኛል አበበ ከበደ ብሎ እንደዚህ ይለያያቸዋል ከዛ በኋላ ደስተኛ ከንኩኝ ፊኒሽ ብዬ መሄድ ይችላለሁ ማለት ነው እዚጋ እንደሚታዩት አበበን ለብቻ ከብደን ለብቻ በኮሎምን በኮሎምን አድርጎ ያስቀምጥልኛል ማለት ነው ሌላው እዚህ ጋር የምታዩት ዳታ ዋሊዴሽን የሚላለ ዳታ ቫሊዴሽን በተለይ ፎርም ስናዘጋጅ ወይም በሌሎች ሰዎች እንድሞላ ስበን የምናዘጋጀውን ፎርማት ዳታ ቫሊዴሽን ልናስቀምጥለት እንችላለን ማለት ነው በአንድ ሴል ውስጥ መግባት ያለበት ዳታ ምንድን ነው ማለት ነው ለምሳሌ በዚህ ኮሎምን ላይ ልገባ የሚገባውን ዳታ መወሰን ይችላለው ዳታ ቫሊዴሽን ላይ ክሊክ ካደረግኩኝ በኋላ ዳታ ቫሊዴሽን የሚለውን ክሊክ አደርጋለሁ ከዛም በኋላ አላው ኒ ቫ ይላል ኤኒ ቫ ው የተፈቀደው አሁን ላይ ነገር ግን ሌሎች ክራይቴሪያዎችን ማስቀመጥ ይችላለሁ ሆል ነምበር ካልሆነ በስተቀር እንዳይቀመጥ ማድረግ ይችላለሁ ደስማል ብቻ እንዲሆን ሊስት እንዲሆን ት ታይም ምናም እንዲሆን ወስኝ ማስቀመጥ ይችላለሁ ማለት ነው ሆል ነምበር ከሆነ የሚቀመጠው ሆል ነምበር ካልሆነ በስተቀር አይቀበልም እን ይላል ማለት ነው ለምሳሌ እዚህ ጋር ቴክስት ላንግዝ የሚለውን ከመረጥኩኝ ና ቴክስት በስንትና በስንት መካከል ሆነ የሚለውን ማስቀመጥ ይቻላል ማለት ለምሳሌ ቢቲቪን ብለን ልንሄድ እንችላለን ኖት ቢቲቪን ኢል ኖት ኢል እያን ግሬተር ማስቀመጥ እንችላለን ማለት ነው ለምሳሌ ግሬተር ብለን አስር ካልን ከአስር በታች ማስቀመጥ አይችልም ማለት ነው አንድ ሰው ኦኬ ማለት ብለን መሄድ እንችላለን ኦር ደግሞ ስሳሳት ደግሞ ምንድን ነው የሚሰጠው መሰጅ የሚለውን ማሳየት እንችላለን እዚጋ ኢንፑት መሰጅ ልጽፍ ይችላል ደስ ያለውን ነገር ልጽፍ ይችላል ኦር ኢንፎርሜሽን መጽሐፍ ማለት ነው ለምሳሌ ፕሊዝ ፕሮቫይድ ቴክስትስ ሎንገር ዛን ቴን ካራክተሪስቲክስ ብሎ ማስቀመጥ ይችላል ለምሳሌ ይህን መሰጅ ሊሰጥ ይችላል ወይም ዲስክሪፕሽን ካስፈለገም እዚ ላይ ልጽፍ ይችላል ኦኬ ብሎ መሄድ ይችላል እንዲሁም ስህተት በሚፈጠርበት ጊዜ ማለትም ከአስር ያነሰ ቁጥር በሚገባ ጊዜ ኤረር ተርም ምን ይሰጥ የሚለውን ማስቀመጥ ይቻላል ለምሳሌ ስቶፕ የሚለውን ይህን ምልክት ያሳይ ወይስ ደግሞ ዋርኒንግ ስጠው ወይስ ደግሞ ኢንፎርሜሽን ይስጠው የሚለውን መወሰን ይቻላል ማለት ነው ለምሳሌ ዋርኒንግ ከሆነ ታይትል ለምሳሌ ሮንግ ኢንፑት ልንል እንችላለን ኤረር መሰጁን ፕሊዝ ፕሮቫይድ ኮሬክት ዳታ ልንል እንችላለን ከዛ በኋላ ኦኬ እንላለን ማለት ነው ለምሳሌ እዚህ ጋር ዘጠኝ ላስገባ ዘጠኝ ቁጥር በማስገባበት ጊዜ በዚህ መልኩ ነው የሚያመጣልኝ ማለት ነው ፕሊስ ፕሮቫይድ ዳታ ብሎ ይመጣል ክራይቴሪያዎቹን ሴት ስናደርግ እዚ ጋር ብላንክ የሆኑ ሴሎችን ኢግኖር አድርጎ እንዲያልፍ ወይም ሄጉ እንዳይገዛቸው ማድረግ ይቻላል ወይም ደግሞ እችን ክሊክ አደረግኩኝ ብላንክ ፔጆች ራሱ በተቀመጠው ህግ ተገዢ ይሆናሉ ማለት ነው ወይም ደግሞ እዚ ጋር አፕላይ ዚስ ቼንጅ ቱ ኦል ሴልስ የሚል አለ ለአንዱ ያወጣነውን ህግ ሁሉም ሴሎች ላይ እንድሰራ እዚህ ጋር ማዘዝ እንችላለን ወይም ደግሞ ያስቀመጥነውን ህግ ክሊር አድርገን ልናጠፋው እንችላለን ማለት ነው ፋይና ኦኬ ብለን መሄድ እንችላለን በቀጣይም ሪቪው ላይ ያለውን ነገር ማየት እንችላለን ሪቪው ላይ ሞስት ኮመንሊ የምንጠቀማቸው ነገሮች አሉ አንደኛው ኮመንት ነው አንዱ ሴል ላይ ኮመንት መስጠት ይችላለው ማለት ነው ለምሳሌ ይሄን ሴል ሰለክት ካደረግኩኝ በኋላ ዚጋ ኮመንት ብዬ ማስቀመጥ ይችላለሁ እዚህ ጋር የፈለጋችሁትን ነገር መጽሐፍ ትችላላችሁ እንዲህ ካደረጋችሁ በኋላ እዚጋ ጋር ቀይ ነገር ያስቀምጠዋል ኮርነር ላይ ማውሳችሁን ወይም ከርሰሩን እዛው ላይ ስታስቀምጡ በዚህ መልኩ ያስነብባል የተቀመጠውን ኖት ኮመንቱን ድሊት ማድረግ ካስፈለገ እዚህ ጋር ዲሊት የሚለውን መምረጥ ይቻላል ወይም ደግሞ ራይት ክሊክ በማድረግ ድሊት ኮመንት የምል እናገኛለን እሱን ክሊክ በማድረግ ልናጠፋው እንችላለን ማለት ነው ሌላው ተጨማሪና ወሳኝ ነገር ኤክሴል ሽታችንን ያለኛ ፈቃድ ሌላ ሰው አክሰስ እንዳያደርግ ማድረግ ከፈለግን ፕሮቴክት ሺት የሚለውን መምረጥ እንችላለን ፕሮቴክት ሺት የሚለውን ከመረጥን ቅድም ላይ አሳይቻችሁ እንደነበረው አንዱን ሺት ብቻ ለይተው በፓስወርድ መዝጋት ይቻላል ማለት ነው ፕሮቴክት ወርክ ቡክ የሚለውን ከመረጥን ደግሞ ሙሉን የኤክሴል ፋይል ወይም ሁሉንም ሽቶች ፕሮቴክት ያደርግልኛል ማለት ነው ይህንን ክሊክ ካደረግኩ በኋላ ፓስወርድ ሴት እንዳደርግ ይጠይቀኛል የፈለግኩትን ፓስወርድ በማስቀመጥ ዶክመንቱን ማሰር ይችላለ ማለት ነው በኋላ ሰዎች ይህን ፋይል ለመክፈት ሲሞክሩ ፓስወርድ ይጠይቃቸዋል ማለት ነው ሌላው ጠቃሚ ፊቸር እዚ ቪው ላይ ያሉ ፊቸሮች ናቸው እነዚህም ፊቸሮች ኤክሴላችን ላይ ያለውን ኦልሞስት ሴቲንጉን ለማስተካከል የምንጠቀመው ነው የሚሆነው ማለት ነው ለምሳሌ ግሪድ ላይኖች እንዲታዩ እንዳይታዩ ማድረግ ይቻላል እንደዛው ደግሞ ፎርሙላ ባር እንዲታይ እንዳይታይ ማድረግ ይቻላል ፎርሙላ ባሩን ካጠፋውኝ እንደዚህ ይሆናል ማለት ነው ሄዲንጉንም ማጥፋት ይቻላል እንደሚታዩት የሮ እና የኮሉምን ሄዲንጎች ይጠፋሉ ማለት ነው ሌላው ጠቃሚ ነገር እዚህ ፍሪዝ ፔንስ የሚል ነው የፍሪዝ ፔንስ አገልግሎት ምን እንደሆነ ለማሳየት እዚህ ጋ የሚታዩት ሮ አለ ሮ ላይ ታይትሎችን አስቀምጫለሁ የዳታ ታይትሎች ወይም ከዚህ ስር የተዘረዘሩት ዳታዎች ምን ምን እንደሆኑ የሚያሳይ እዚ ታይትል አለ ማለት ነው ያ ታይትል ወደ ታች ስክሮል በማድረግበት ጊዜ ይደበቃል ምናልባት እዚህ ጋር መጥቼ የሚሰራ ከሆነ ለምሳሌ የትኛው ታይትል ስር እየሰራው እንደሆነ የሚጠፋብኝ ከሆነ እነዚህ ፔኖች ባሉበት ቆመው ዳታ ብቻ ስክሮል እያደረገ እንዲሄድ ማድረግ ይችላሉ ማለት ነው ለምሳሌ እዚህ ጋር ሰለክት ካደረግኩኝ በኋላ ፍሪዝ ፔን የምለውን ክሊክ አድርጌ ፍሪዝ ፔንስ ወይም ቶፕ ሳይጠፋ እንዲቀመጥ ማድረግ ይቻላል ሶ ፍሪዝ ቶፕ ካልኩኝ ዳታውን እንዲ ስክሮል በማደርግበት ጊዜ እነዚህ ታይትሎች ሳይጠፉ ይቆዩልኛል ማለት ነው እና እጅግ ጠቃሚ የሆነ ነገር ነው ውድ ተመልካቾች ዋና ዋና የሚባሉ የኤክሴል ቤዚክሶች እነዚህን ይመስላሉ በመቀጠልም ማቴማቲካል ካልኩሌሽኖችን እንዴት ማካሄድ እንደምንችል ያሳየሁትን ቪዲዮ እንድታዩ የጋበስኳችሁ ይህን ፓርት ዚጋ አቆማለሁ መልካም ጊዜ በያላችሁበት